የአዲስ 1879 ቤተሰቦች ዝግጅታችንን ሰብስክራይብ ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቱ ከልብ እናመሰግናለን። ይህ የአዲስ 1879 ምሽት ነው። የደርግ ከፍተኛ አመራሮች ቁጥር አንድ ሰው ብለው የሚጠሯቸውን ወይም ደግሞ ኤማን እያሉ የሚያቆላምጧቸውን ሜጀር ጀነራል ሚካኤል አማን አምዶምን የደርጉ ሊቀመንበር አድርገው ሾሟቸው። ጀነራል አማን ሊቀመንበር ከሆኑ በኋላ ደርጎች የሚያደርጉትን እያንዳንዱን እንቅስቃሴያቸውን ይከታተሉ ጀመረ። በዚህም መሠረት የኤርትራን ነጻነት እንደሚደግፉ በአመራር ላይ ባሉ አባላቱ በግልጽ እየታወቀ መጣ። በተለይም አራተኛ ክፍለ ጦር ውስጥ የተቋቋመው ደርግ የመቶ አለቃ መለሰ የሚባለውን የሐረር ጦር አካዳሚ ምሩቅ የሆነውን ለልዩ ክትትል በጀነራል አማን ቢሮ መድቦ የዕለት ተዕለት እንቅስቃሴያቸውን ለመረዳት ከቻለ በኋላ አቋማቸው ሁሉ በግልጽ ለመታወቅ ቻለ። ከዚያም ኤማን ቁጥር አንድ ይሏቸው የነበሩትን ጀነራል ገለል አደረጓቸው። ጀነራል አማንም ነገሩ ገባቸው። በደርግ ከፍተኛ አመራሮች በወርሃ መስከረም የተሾሙት ጀነራል አማን አንድ ወር ሳይዘልቁ ከቤታቸው መቀመጥን መረጡ። ከቤታቸው መቀመጣቸው ያጠራጠራቸው ደርጎችም ስልካቸውን ጠልፈው የሚያደርጉትን እያንዳንዷን ነገር ይከታተሏቸው ጀመር። ጀነራል አማን ህዳር 3 ቀን 1967 ዓ ም ስብሰባ አለ እንዲመጡ ሲባሉ ጉንፋን ይዞኛል አልችልም አልመጣም በማለት ለደርጉ አመራሮች መልስ ላኩላቸው። ህዳር 4ም የሚፈርሙት ደብዳቤ ስላለ እባክዎን ወደ ቢሮ ይምጡ ሲባሉ ደብዳቤውን ላኩልኝ እዚሁ ፈርምላችኋለሁ የሚል መልስ ሰደዱ። በኢትዮጵያ የሚገኙ ኤምባሲ ወታደራዊ አታሼዎችን እንዲያነጋግሩ ስለምንፈልግ እባክዎ ወደ ቢሮ ይምጡ ሲባሉም ጉንፋኑ አልተሻለኝም አልመጣም የሚል መልስ ሰጡ። ህዳር 7 ቀን በአየር ኃይል የምረቃ ሥነ ሥርዓት ተገኝተው እጩ መኮንኖችን እንዲመርቁ ይሁን የሚል ደብዳቤ ደረሳቸው። ለዚህ ምንም ሳይሰጡ በምረቃው ቀን ቀሩ። ህዳር 8ም ሌላ መልእክት መጣላቸው። አጣዳፊ ስብሰባ ስላለ እባክዎን ጀነራል ወደ ቢሮ ይምጡ ተባሉ። ጀነራሉም መለሱ፣ አጣዳፊ ህመም ስለያዘኝ ከቤት ያልወጣም የሚል መልስ መለሱ። ህዳር 9 መጣ። ጀነራል አማን ደብዳቤ እንዲፈርሙ አሁንም ወደ ቢሮ ይምጡ ተባሉ። መልእክታቸው የተለየ ነበር። ደብዳቤውን ላኩልኝና አንብቤ ሳስብበት እፈርማለሁ አሉ። ህዳር 10 ሆነ። የደርግ ከፍተኛ አመራሮች ምን እንደተከፉ ምን እንዳዘኑ ለማነጋገር ከቤታቸው መጡ። እርሳቸውም መለሱ፣ በሻለቆች አልታዘዝም እኔ ጄኔራል ነኝ አሏቸው። ይህን ጊዜ የደርግ አመራሮቹ ተናገሯቸው፣ ጄኔራል ይህን ሥልጣን የሰጠኖት እኮ እኛ ነን። እኛ ሥልጣን ሰጠኖት በሻለቃ አልታዘዝም ማለት ትልቅ ንቀት ነው፣ ወደው ሳይሆን በግደው ብለው ነገሩን አላልተው ነገሯቸው።
ከዚያም ህዝቡ ጀነራል አማን ታስረዋል እያለ ስለሆነ ዛሬ ከሰዓት በኋላ አንድ ምርቃት ስላለ እዚያ ምርቃት ላይ ግዴታ መገኘት አለበት። ህዝቡ በቴሌቪዥን እንዲያዩት ይፈልጋል አሏቸው። ጀነራል አማን ጉንፋን አሞኛል አሉ። ደርጎቹ ተቆጡ። ይሄን ጉንፋን ይተውት፣ ሌላ ጉንፋን እንዳይፈጥሩ አሁን ቆፍጠን ይበሉና ወደ ምርቃቱ ይጓዙ አሏቸው። ጀነራል አማን የግዳቸውን ለምርቃቱ ሄዱ። በቴሌቪዥንም ታዩ። ህዝቡ መኖራቸውን አረጋገጠ። በከተማው ውስጥ ይወራ የነበረውም ነገር ተረጋጋ። ህዳር 13 ጀነራል አማን ሚካኤል አምዶም ላይ ከባድ ውሳኔ ተላለፈ። እርሳቸውም በሻለቆች እየታዘዝኩ አልሰራም በማለታቸው ደርጎችም ወሰኑባቸው። ከእኛ ጋር መሥራት የማይችሉ ከሆነ ምን ያደርጋሉ ብለው አሰናበቷቸው። ይህ ታሪክ ከሆነ እነሆ 50 ዓመት ሞላው። ውድ የአዲስ 1879 አድማጮች፣ በሥራ ሕይወት ውስጥ እኔ በእውቀት እበልጠዋለሁ አያዘኝም፣ እኔ በዕድሜ እበልጠዋለሁ እርሱ አለቃዬ ሊሆን አይገባም የሚለው ነገር ብዙዎችን እየጎዳ ነው። ስለሆነም ሥራን ማንም ያሰራ ማንም በንቃትና በብርታት ኃላፊነትን መወጣት ግን አስፈላጊ ነው። ሥራን በአግባቡ መሥራት ለውጥ ያመጣል። ሥራን በአግባቡ መከወን ውጤታማ ያደርጋል። ይህንንማ መቻጣ ነው። ሁሌም በአግባቡና በልክ ሥራችን እየሠራን እየተለወጥን እንገኛለን ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ በጦር ማዕረግ መብሰል በእውቀት መብሰልንም ማካተት ይኖርበታል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን መጣለን። እናመሰግናለን። አዲስ 1879